ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም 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 ብያለሁ። ጤና ይስጥልኝ፣ እንደምን ሰነበታችሁ ጓደኞቼ፣ ተመልካቾቼ? እኔ ሰላም ነኝ፣ አልሐምዱሊላህ። ሁሉ ሰላም እኔ ጋር ሰላም ነው። እና ዛሬ ይዤላችሁ የመጣሁት ቪዲዮ የምንሰራው ማዕሙል ማለት ነው። ማዕሙል ማለት በተምር የሚሰራ እንደ ኩኪስ አይነት ነገር ማለት ነው። እና ብዙዎቻችን እናውቀዋለን። አመት በዓል ሲሆን ኢድ ምናምን ሲሆን ምን እንስራ ለቤት ለኢድ ምን እንስራ ብለን እናስባለን ሁላችንም። ስለዚህ አሁን የምንሰራው ነገር ምን ምን እንደሚያስፈልገው እናያለን ማለት ነው። እና እኔ ያዘጋጀሁት ይኸው እዚህ ጋር ግማሽ ኪሎ ዱቄት ነው፣ ግማሽ ኪሎ ዱቄት ነው ያዘጋጀሁት። እዚህ ጋር ደግሞ 200 ግራም ቂቤ ነው ወይም ዝብዳ። እዚህ ጋር አንድ የሻይ ብርጭቆ የተፈጨ ስኳር ነው። እዚህ ጋር ቤኪንግ ፓውደር ነው። ይሄ ቀረፋ ነው፣ በኋላ ላይ ማሳያችሁ ይሆናል። እና በምን በምን እንደምሰራቸው ዛሬ በምን አይነት ነገር በተምርና በምንድን ነው የምሰራው የምሰራው አንድም ይሄ ነው። ይሄ ማለት ኦቾሎኒ ነው። ኦቾሎኒን የተቆላው ማለት ነው። ያልተቆላውንም ብታመጡ ካመሳችሁት በኋላ ቀረፋውን ካነሳችሁ በኋላ ማለት ነው ሽርክት አድርጋችሁ ትፈጩታላችሁ። በጣም ደቃቅ ሳይሆን ሽርክት እንደዚህ እንደምታዩት ማለት ነው። ከዛ በኋላ የምትፈልጉትን ያህል ትቀንሱና ከሱ ላይ ስኳርና ቬኒሊያ ትጨምሩበታላችሁ። በደንብ ተቀላቅሉታላችሁ። አንድ ማንኪያ ቅቤ ጨምራችሁ ማለት ነው። ከዚያ እንደዚህ አይነት ነገር ይሰጠናል ማለት ነው። እኔ ጋር ደግሞ ይሄ ተምር ነው፣ የተፈጨ ተምር ነው። ወደ ማብኪያው ጋር እንሂድ። ቤኪንግ ፓውደር ጨመርኩኝ፣ ስኳሩን ጨመርኩኝ። ስኳር ትንሽ ያረኩበት ምክንያት ማለት ነው ተምሩም ስኳር አለው ውስጡ የሚገባው ነገር ሳንድዊች ነገር የሚሆነው ይሄም ተምር አለው። ለዛ ነው ስኳር አለው። ቅቤውንም እንጨምራለን። ይሄንን በደንብ እናሸዋለን። ይኸው እንደዚህ አይነት ነገር ሰጥቶናል ማለት ነው። ከዚያ ወተቱን እየጨመርን ትንሽ ትንሽ ወተቱን እየጨመርን በደንብ እናሸዋለን። የቀጠነ ይመስለናል። አሁንም ከማሸት ጋር ይጠነክራል፣ አንፈራም ማለት ነው። በደንብ ቆንጆ የሚታዘዝ ሊጥ ይሆንልናል ማለት ነው ስንሰራበት። አያችሁ፣ እንደዚህ አይነት ሊጥ ሆኗል። እና ወተቱን አልጨረስኩትም፣ የተጠቀምኩት ግማሹን ነው። ወተቱን የተጠቀምኩት ግማሹን ነው። ይሄንን ሁለት ቦታ ከፍለውና ይሄንን የምሰራበት ይሄንን ነው። ሌላ አይነት ቅርጽ ነው የምሰራው እና ጣዕሙም ከራሱ ጋር አንድ አይነት እንዲሆን እዚህ ላይ በሊኒያ ጨምራለሁ ትንሽ ማለት ነው። መጀመሪያ እዚህ ላይ ደግሞ ትንሽዬ ቀረፋ ጨምራለሁ፣ አንድ ማንኪያ ነው። እና ከለሩን ቡኒ ያደርግልኛል ማለት ነው። አያችሁ ከለሩን ቀየረ ማለት ነው። ይሄን ደግሞ እዚህ ላይ ቫኒሊያ ስላለ እዚህም ላይ ቫኒሊያ ላደርግበት ነው። ይኸው አንድ ሻይ ማንኪያ ቫኒሊያ አረኩበት እዚህ ላይ ማለት ነው። ከዚያ እስከምሰራው ድረስ እንዳይደርቅብኝ ላስቲክ ውስጥ አደርገዋለሁ። እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ሁለቱንም ይህን ጨረስኩኝ። አሁን ተምሩን ነው ማሳያችሁ። ይሄ ግማሽ ኪሎ ያልሞላች ተምር ናት፣ ያው ትንሽ ስለነበረ የነበረኝ ማለት ነው። እና እዚህ ውስጥ እናደርጋታለን። ሄልና ሸመር ይባላል። ሸመር ማለት አገራችን ነጭ አዝሙድ ነው የሚመስለው፣ በሀገራችን ስሙ ምን እንደሆነ አላውቅም። ግን ባልሳሳት ሸመር የክዝበራ ፍሬ መሰለኝ። ሁለት ሻይ ማንኪያ ነው የማደርገው። ቆንጆ ጣዕምና ሽታ ይሰጠዋል ማለት ነው። ከዚያ እንደዚህ እንቀላቅለዋለን። ተምሩ ለአንድ ኪሎ ዱቄት ለአንድ ኪሎ ለመስራት ከፈለጋችሁ የሚያስፈልጋችሁ ግማሽ ኪሎ
ተምር የተፈጨ ነው። የተፈጨም ባይኖራችሁ ደግሞ ቤት ውስጥ ያለው ተምር ፍሬውን ታወጡትና በእጃችሁ እንትን ስትዳምጡት የተፈጨ አይነት ይሆናል ማለት ነው። እሺ ጓደኞቼ፣ አሁን ማሳያችሁ በተምር የምሰራውን ይሆናል ማለት ነው። በተምር የምሰራ መጀመሪያ ከተምሩ እየቀነስኩኝ እንደዚህ አድበለብላለሁኝ እንደዚህ እና እኔ መስራት ብዙ አይነት መስሪያዎች አሉ። በዚህም መስራት በዚህም እንችላለን። ሁሉም ያው ይሄ የዚህ ዘር ነው። እሺ ከዛ ከዱቄቱም ካቦካ ነው እንትንም ይሄን ያህል እንወስዳለን። እንደዚህ ከወሰድም በኋላ እንዲህ ካልበደበል ነው በኋላ ማለት ነው። እንደዚህ ውስጥ እንጨምረዋለን ይሄንን አድበል ብያታለሁ እና በዚች ነው እኔ መስራት የምፈልገው አሁን ማሳያችሁ ማለት ነው። በዚች ላሳያችሁ። አንድ ይሄ ሳውዲ ምናምን ለምትኖሩ 5 ብር ቤት ሞልቷል። 5 ብር ነው፣ 5 ሪያል ነው የሚሸጠው ይሄ ማለት ነው። ይሄ ሁሉ 5 ብር ቤት ሞልተዋል ማለት ነው። እና ይኸው ይሄንን ዱቄቱ ላይ እንደዚህ ትንሽ አንከባልለዋለሁ እንዳይዝብኝ ማለት ነው። በኋላ እዚህ ውስጥ አድርጌ እንትን ስለው እንዳይዝብኝ እንደዚህ አደርገዋለሁኝ። ከዛ በኋላ እዚህ ውስጥ ከተዋለሁ። ከፈለኩም መሬት ላይ አስቀምጠዋለሁ ማለት ነው። ከዛ ይኸው እንደዚህ አድርጌ አያችሁት፣ እዚህ ጋር እዚህ የሚመቱ ነገሮች አሉ። እንደዚህ ወደ ታች ረግጠዋለሁ። በቃ ምንም አይዝም። ይኸው እንደዚህ አይነት ቅርጽ ይዞ ይወጣል ማለት ነው። አያችሁ ጓደኞቼ፣ እንደዚህ አይነት ቅርጽ ይዞ ይወጣል። በዚህ የሚሰራው በአራት ማዕዘን ነው እና እዚህ ጋር እኔ ትሪ ያለኝ እሱ ላይ ነው ማደርገው። ከተዋለሁ እንደዚህ አደርገዋለሁ፣ ምንም አይነት ክፍተት እንዳይኖር ማለት ነው። ከዚያ መልሼ አድበለብለዋለሁ። እዚያ ዱቄት ላይ እንደዚህ አድበለብለውና እቺ ውጭ ናት፣ እቺ እዚህ ውስጥ ከተታለሁኝ። ከዚያ እንደዚህ ያደረኳት ማለት ነው። እንደዚያ ይኸው እቺም እንደዚህ አይነት ቅርጽ ይዛ ወጣለች ማለት ነው። ከያዘብን ቅርጹ ይጠፋል፣ ቅርጹ ይጠፋል ማለት ነው። አያችሁ፣ እንደዚህ ከመታሁት በኋላ እንዲያርጌ አወጣዋለሁ። እንደዚህ አይነት ቅርጽ ይዞ ይወጣል ማለት ነው። ይሄው ጓደኞቼ፣ በተምር የሰራሁት ይሄንን ይመስላል። ገና አሁን ኦቨን ውስጥ ልከተው ነው ማለት ነው። ሲወጣ እንገናኛለን። ከዚህ በመቀጠል ደግሞ በኦቾሎኒ ወይም ደግሞ በለውዝ የምሰራው የምናይ ይሆናል ማለት ነው። አሁን በመቀጠል የምንሰራው በካካው ወይም ደግሞ በኦቾሎኒ የምንሰራውን ይሆናል። እናያለን። ተከታተሉ። ይሄንን በዚህ እዳምጠዋለሁ። ያው እንደዚህ ዳምጨዋለሁ። በጣም መጠን የለበትም፣ በጣም ከቀጠነ ያስቸግረናል። እዚህ ጋር ትንሽ እንረጋለን ኦቾሎኒው። ከዛ በኋላ ልክ እንደዚህ እንትን ሰባነህ እንደሚሰሩት ማለት ነው። ሰባነህ የሚባለው ፈጣይር ሲሰራ እንደሚሰራው
በዚህ ማለት ነው። እና ይሄ ቅርጽ ማውጫ ነው። በዱቄት እንደዚህ እየነከረን እንትን እንዳይልብን ይሄ ቅርጽ ማውጫ ነው። እንደዚህ ያደረገን እንጠቀማለን። ይሄንን መስሏል። አሁን ይሄንንም ኦቨን እከተዋለሁ ማለት ጓደኞቼ። አሁን ደግሞ ሁለተኛውን በተምር የሚሰራውን በተምር በቀረኝ ተምር ምን እንደምሰራ አሳያችኋለሁ። እሱንም ለመስራት የሚያስፈልገኝ ስምስም አለ እዚህ ጋር፣ ሰሊጥ ማለት ነው። ሰሊጡን ካጸዳሁት ከለቀምኩት በኋላ አመስኩት ማለት ነው። ስኳር አለኝ፣ ሺራ ነው ይሄ። እዚያ እሱ ላይ እንደዚህ አደርገዋለሁ። ካረኩት በኋላ ይህንን በደንብ ቀላቅለዋለሁኝ። ይህንን ቡኮ ማለት ነው እዳምጠዋለሁኝ። ሌላ ወረቀት አመጣና በዚህ ልክ ደግሞ ተምሩንም ይህንን ተምር የደረሰልኝ ያህል ነው። ይሄው ጓደኞቼ እንደዚህ እንትን ብየዋለሁ ማለት ነው። ከዚያ የተጠቀለለውን ወረቀት እያነሳን ይሄን ያህል ጠቅልኛዋለሁ። ይሄን አሁን ሶስት ጥቅልል ነው የምሰራበት ኢንሻአላህ። እንዳይከፈትብን እንደዚህ እንዘጋዋለን። እንደዚህ ስምስሙ ላይ እናፍተለትለዋለን ማለት ነው፣ ሰሊጡ ማለት ነው። በደንብ ላዩ ላይ እንዲለጠፍበት ማለት ነው። ሰሊጡን እንደዚህ እናፍተለትለዋለን። ይሄው እንደዚህ አይነት እንትን ይሰጠናል ማለት ነው። ከዚያ ሲኒያው ላይ እንደረድለዋለን። ማንኛውም እንደዚህ አይነት ብስኩቶች ስንሰራ ማለት ነው ኦቭኑ ከላይን ከታችም ነው የምንከፍተው፣ ምክንያቱም ዲኮሩ እንዳይበላሽብን ማለት ነው። እንዳለ እንዲቀመጥ ከላይም ከታችም ነው የምንከፍተው። ከሞቀ በኋላ ነው ኦቭኑ የምንሰራው ነገር ኦቭን ውስጥ የምንከተው ማለት ነው። ከዛ በኋላ 20 ደቂቃ 25 ደቂቃም ሊፈጅ ይችላል። እኛ እየተቆጣጠር ነው ይሆናል ማለት ነው የሚበስለው። እንደውም ይሄ ትንሽ እሳት ነክቶብኛል እኔ ቢዚ ሆኜ ማለት ነው። አህለን ጓደኞቼ፣ ይኸው ጨርሰን መጨረሻው ላይ ደርሰናል። የሰራናቸው ሶስት አይነት ኩኪሶች ናቸው እና እነሱንም አሳያችኋለሁ። ይሄኛው በሰሊጥ የሰራ ነው ነው በሰሊጥ ሸፍነ ነው ላዩ ውስጡ በተምር ተጠቅልሎ የሰራ ነው ማለት ነው። ይሄ የሰሊጥ ኩኪስ ነው። ይሄ ደግሞ ማዕሙል ነው በተምር ወይም በተምር የሰራ ነው ማለት ነው ይሄኛው ደግሞ የኦቾሎኒው ነው። ይሄ የኦቾሎኒው ነው ይሄ ማለት ነው የተምሩ ነው። ይሄው በጣም ያምራል። ሞክሩት፣ እናንተም በጣም ቀላል ነው፣ ሞክሩት። ቪዲዮውን ከወደዳችሁት ሼር፣ ሰብስክራይብ እና ላይክ አድርጉልኝ ጓደኞቼ። በጣም ነው የማመሰግነው ስለተከታተላችሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ እላለሁኝ። ሀገራችንን አላህ ሰላም ያደርግልን እላለሁ።